ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ባላችሁበት ሁሉ ሰላም እንደምትሆኑ ተስፋ አደርጋለሁ። በመጀመሪያ ስለምትሰጡኝ አስተያየት ስለምታበረታቱኝ ቴንክ ዩ ሶ ማች። ዛሬ በጣም ምርጥና ፈጣን ቀላል የሆነ የአዋዜ ጥብስ ነው ይዤላችሁ የመጣሁት። በተጨማሪ ደግሞ የአዋዜ አሰራርም አንድ ላይ ይዤላችሁ መጥቻለሁ። በጣም እንደምትወዱት ምንም ጥርጥር የለኝም። አብራችን ቆዩ። አሁን ቀጥታ ወደ ዝግጅቱ እንሄዳለን። የአዋዜ ጥብሱን ለማዘጋጀት ዋና ዋና የሚያስፈልጉን አዋዜ፣ ቀይ ሽንኩርት፣ ቃሪያ፣ ቲማቲም እና ዋናው ነገር ደግሞ ስጋ ይሆናል። ስጋውን በእንደዚህ አይነት መልኩ እንቆርጠዋለን። ስንቆርጠው ማሳነስ የለብንም፣ ሲበስል በጣም ትንሽ ስለሚሆን። ስጋውን እንደዚህ አሳምረን ከቆርጠን ከጨረስን በኋላ የምናዘጋጀው ቃሪያውን ይሆናል። ቃሪያውንም በቁመት እንቆርጠዋለን በእንደዚህ አይነት መልኩ። እንደዚህ ከጨረስን በኋላ ዝንጅብል፣ ነጭ ሽንኩርትም እንደዚሁ በጣም አድቅቀን እንከትፈዋለን፣ ወይ ደግሞ ፉድ ፕሮሰሰር ውስጥ እንጨምረዋለን። እንደምታዩት አሁን ዝንጅብልና ነጭ ሽንኩርቱ በጣም ድቅቅ ብሏል። አሁን ደግሞ ወደ ሽንኩርት እንሄዳለን። ሽንኩርትም በቁመት በእንደዚህ አይነት መልኩ እንቆርጠዋለን። እንደዚህ አድርገን ሽንኩርቱንም ከትፈን ከጨረስን በኋላ ወደ ቲማቲሙ እንሄዳለን። ቲማቲሙንም እንደዚሁ በአንድ አይነት መልኩ በቁመት አድርገን እንቆርጣለን። እዚህ ጋር እንዳያችሁት ቃሪያውን፣ ቲማቲሙን፣ ሽንኩርቱን በቁመት ነው የከተፍኩት። ግን እናንተ ግን ቲማቲም እና ሽንኩርት አነስ ተደርጎ ሲከተፍ የምትወዱ ከሆነ በእንደዚህ አይነት መልኩ ማድረግ ትችላላችሁ። አሁን እንደዚህ ቲማቲም፣ ቃሪያ፣ ሽንኩርት፣ ስጋውንም ከትፈን ከጨረስን በኋላ የምንሄደው የአዋዜ ወደ ማዘጋጀቱ ይሆናል። አዋዜውን ለማዘጋጀት በመጀመሪያ የሚያስፈልገን በርበሬ ይሆናል። በርበሬ 1 ካፕ ያክል ነው የተጠቀምኩት። በርበሬ ካረግን በኋላ 1 የሻይ ማንኪያ ያክል የሚሆን ብላክ ፔፐር እናደርጋለን። 1 የሻይ ማንኪያ ያክል የሚሆን ኮረሪማ እንጨምራለን። 1 የሻይ ማንኪያ ጨው እንጨምራለን። እንደዚህ ሚክስ እናደርገዋለን። ደረቅ ቅመሞቹን እዚህ ጋር የተፈጨ ሽንኩርትና ዝንጅብል ካላችሁ ብጨምሩበት በጣም አሪፍ ነው የሚያደርገው። እኔ እዚህ ጋር የተጠቀምኩት 1 የሻይ ማንኪያ ጋርሊክ እና ግማሽ የሻይ ማንኪያ ዝንጅብል ነው። ያው እንደምታዩት የተፈጨውን ነው የተጠቀምኩት፣ ግን እናንተ ፍሬሹ መጠቀም ትችላላችሁ። ውሃ ወይም ዋይን እንጨምራለን። በዋይን ብንቀላቅለው በጣም አሪፍ ነው። ብዙም ማስቀመጥ እንችላለን ለ3 ሳምንት ለ4 ሳምንት። ግን እዚህ ጋር እኔ በውሃ ነው የቀላቀልኩት። ውሃ ዋይን አድርገን ከጨረስን በኋላ 3 ወይም 2 ያክል የሚሆን ኦሊቭ ኦይል ወይም ደግሞ የወይራ ዘይት እንጨምራለን። ጨምረን በደንብ እንቀላቅለዋለን። ከዛ እንደዚህ ሚክስ እናደርገዋለን። እዚህ ጋር በደንብ አድርጋችሁ ሚክስ አድርጉት። እኔ በአንድ እጄ ካሜራ ስለያዝኩኝ እንደምታዩት በደንብ ሚክስ እያደረኩት አይደለም። ምንም የጓጎለ ባይኖረው ይመረጣል።
እዚህ ጋር እንደምታዩት እንደዚህ በጣም ቆንጆ የሆነ አዋዜ ሰርተን ጨርሰናል ማለት ነው። አሁን ቀጥታ ወደ ጥብስ አዘጋጀት እንሄዳለን። እንደዚህ ፓኑን ሃይ ሂት ላይ ጥደን በደንብ ከጋለ በኋላ ዘይት ሰንፍላወር ኦይል ወይም ደግሞ ኩኪንግ ኦይል ወደ 2 ስፑን ያክል የሚሆን ጨምረን መጥበስ እንጀምራለን። እዚህ ጋር እንደምታዩት ሽንኩርት እየጨመርኩ ነው። ሽንኩርቱን ጨምሬ በዘይቱ በደንብ አድርጌ እጠብሰዋለሁ። ከ3 እስከ 5 ደቂቃ ያክል እጠብሰዋለሁ ማለት ነው። እኔ ብዙ ሽንኩርት ቲማቲም መጠቀም ወዳለሁ፣ በጣም ወዳለሁ ሽንኩርትና ቲማቲም። ግን እናንተ በተለይ ሽንኩርት አይኖ ብዙ ማትወዱ እንዳላችሁ አውቃለሁ። ሰው ሽንኩርቱን ማሳነስ ትችላላችሁ። ያው ብዙ ጊዜ ሽንኩርት እየበሰለም ሲሄድ እየጠፋ ነው የሚሄደው። አሁን ነጭ ሽንኩርት፣ ዝንጅብል እንደዚህ አድርገን እንጨምርና በደንብ አድርገን ከሽንኩርቱ ጋር እንጠብሰዋለን። ሽንኩርቱ እንደዚህ ከጠበስነው በኋላ ቲማቲም እንጨምራለን። ቲማቲሙን ጨምረን ለ3 ደቂቃ ያክል በደንብ አድርገን እንጠብሰዋለን። እንደዚህ ቲማቲሙ ከጠበስን በኋላ ቅመም ወደ መጨመር ነው የምንሄደው። እዚህ ላይ የምንጨምራቸው ቅመሞች 1 ማንኪያ ያክል ብላክ ፔፐር፣ 1 ማንኪያ ያክል ኮረሪማ፣ 1 ማንኪያ የተፈጨ ራዝመሪን የተጠቀምኩት። እናንተ ከሌላችሁ መጨረሻ ላይ ፍሬሹ ካላችሁ ፍሬሹን መጠቀም ትችላላችሁ። እንደዚህ ቅመሞቹን ከጨመሩን በኋላ በደንብ አድርገን እናማስለውና እንጠብሰዋለን። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። አይዊሽ እናንተም ሽታው ቢደርሳችሁ ደስ ይለኝ ነበረ፣ ግን ያው አይቻልም። አሁን አዋዜ ነው የምጨምረው። አዋዜ ወደ 2 ማንኪያ ያክል ጨምሬ በደንብ አድርጌ አማስለዋለሁ። እንደምታዩት ብዙ እንደምፈልገው አልቀላም። ስለዚህ 2 ስፑን ተጨማሪ አዋዜ ጨምርበታለሁ። አሁን እንደምታዩት ከለሩን በጣም ነው የሚያምረው። እንደዚህ አድርገን ለ3 ደቂቃ ያክል በደንብ አድርገን እንጠብሰዋለን። ግማሽ ማንኪያ ያክል የሚሆን ጨው እንጨምራለን። የአዋዜ ላይ ኦልሬዲ 1 ማንኪያ ጨው ስለጨመርን ብዙ ጨው ባናበዛ ጥሩ ነው። አሁን የምንሄደው ወደ ስጋው መጨመር ሴሬሞኒ ይሆናል። ስጋውን እንደዚህ እንጨምረውና በደንብ አድርገን ሚክስ አድርገን እንጠብሰዋለን። እንደዚህ በደንብ ከጠበስነው በኋላ ከድነነው ከ10 እስከ 15 ደቂቃ ያክል እንዲበስል እናደርገዋለን። ግን በመሃል እየከፈትን ማማሰል ይኖርብናል።
አሁን እንደዚህ እንደምታዩት ሬዲ ነው። በጣም ቆንጆ ሆኖ በስሏል። ለስላሳም ነው። የተወሰነ መረቅም አለው። በጣም በቃ አሪፍ ነው። አሁን አንድ ማንኪያ ያክል የሚሆን ቅቤ ጨምራለሁ። ኦፕሽናል ነው። ካልፈለጋችሁ ቅቤ አለመጨመርም ትችላላችሁ። አሁን ጨርሰናል ማለት ነው። ወደ መጨረሻው ስቴፕ ነው የምንሄደው። ያው መጨረሻ ላይ ቃሪያ እንጨምራለን። ቃሪያውን እንደዚህ ከጨመሩን በኋላ በደንብ አድርገን እናማስለዋለን። እዚህ ጋር ተጨማሪ ራዝመሪ ፍሬሽ ራዝመሪ ካላችሁ መጨመር ትችላላችሁ። እኔ ግን ራዝመሪ ስላልነበረኝ አላረኩበትም። ግን መጨረሻ ላይ ጠጥ ብዬ ትንሽዬ ፓርስሊ ከትፌ ከላይ ነገር አድርገዋለሁ። እንደምታዩት በጣም ቆንጆ ሆኗል። ሽታው በቃ ያው ሽታው ስለማይደርሳችሁ እኔ ትንሽ ልገለጽላችሁ። ሽታው በጣም ነው ደስ የሚለው። የራዝመሪው ሽታ አለ፣ የብላክ ፔፐር፣ የኮረሪማው፣ የሁሉ የቅመማ ቅመሞች፣ የሽንኩርቱ፣ የዝንጅብሉ ተደባልቆ በቃ ደስ የሚል አይነት ሽታ ነው ያለው። ይኸው ስታዩትም በጣም ያምራል። አሁን እንግዲህ ያው እጃችሁን ታጠቡ ይቀርብላችሁ። ያው አሁን እንደዚህ አርጌ በሳህን አርጌ አቀርበዋለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በጣም እንደወደዳችሁት አልጠራጠርም። ኮሜንት ላይ አሳውቁኝ። ይሄ ሞክሩት ሳይሆን በቃ መሞከር አለባችሁ ነው የምላችሁ። ምክንያቱም ቀላል ነው። ጣዕሙ ልነግራችሁ ከምችለው በላይ በጣም በጣም አሪፍ ነው። እኔ በጣም ወድጀዋለሁ። እንግዲህ ይሄንን ቪዲዮ ሼር አድርጉ። ሰብስክራይብ ያላረጋችሁ ደግሞ ሰብስክራይብ አድርጉ። ፋሚሊ እንሁን። በጣም ብዙ ቪዲዮዎችን የመስራት ፕላን አለኝ። እናንተም በጣም ኢንጆይ እንደምታደርጓቸው ተስፋ አረጋለሁ። በጣም ቴንኪዩ ሶ ማች ቆይታችሁ ይህን ቪዲዮ ስላያችሁልኝ። መልካም ጊዜ፣ መልካም ነገር ይግጠማችሁ። ደህና ሁኑ። ቻው